كبران تملكاتو تشاتن مشتان ساتي جمرون نايت لا يرسو قد يداسس نبتين من الجنيون يلا تكرامي مشت فانس أنا نوبا مكتات اللي متجنيت أبراتون سلا لا تدسي لنا اللهون ودا تكتة ورسو قد ين الفالن كنا تبا بيا قد لنا نسانو بتلي بكربو بتكيدو أسرنيا ويا جمعة وارد لاي يتلا يو شل ما توتشن كوسدة أنت بدأم كاس قرمة بزو شل ما توتشن تلارجو كوسدة فيلم غارق ويتال نادر جنو يدوك فيلم غريب بزت أني تلا يوزر فوتش مشلمو سيقل لسنا برام يا سينما توغرافينا يا داركتنج جمرو ليلوش سبات تج أماري زر فوتشن تقلو يوسدة فيلم نو بزيهو قد لينو من نورو بزيه سيديو عشن دمو عندن قراغ عبزنال يدوك فيلم سينما توغرافيون يسر راو سدا كيالا يلا زيق جنال أو قدرتش نقدر إن كنا نمتا مكرمة أكبرنا سلمة أهلنا مسجنا لنا قدر سداك على يلا كدوك أفلم بالله فدك ما بتلاقي فيلم موج يا سينماتوغرافي سرعوشن سرطان رنيا بتسينو رمو تكاتي دراما لاي مديو بزيوم ويا لاي مياه ويا بركتون أسايتونال بزام مدنك سرعنا ينو بدك جميع كنا نمتا أيالن مسكر سنة صنع برنجدي دوك أفلم ጥሩ የሚባል ሽልማቶችን ያገኘበትና አስቀድመን ግን የኛ ተመልካቾች ያላዩት ሊኖር ስለሚችሉ ከፊልሙ ጥቂት ነገር እንጀምር ባጭው ታሪኩ ስለምንድነው እንዴት ወደ ፊልም መጣ የሚለውን አንስተን እንጀምር እሺ ዶቃ በአከራችን ላይ በነበሩ ወቅታይ የጉሳ ግጭቶች ላይ የሚያጠነጥን ነው በሁለት ጉሳዎች መሃል በመሬት ይገባኛል ጥያቄ የሚያርጉትን ግጭት በዛ መሃል ስለሚጎዱ ጻናት ልጆች አይምሮአቸው ስለሚጎዳ ስለሚሞቱ ጻናት ልጆች እነሱን ተንተርሶ ነው ዶቃ የሚለውም ሲያመ የሚመጣው ከልጆች አንግል ታይቶ ነውና ያንን ታሪክ ነው ክርስቲማና ቤዛ ኃይሉ ወደ ስክሪፕት ጽፈውት ዳይሬክተር ያደረገችው ደግሞ ራሷ ክርስቲማ ነች ታሪኩ በዛ ላይ የሚያጠነጥን ነው በጉሳ ግጭት ላይ ነበር ወቀሰን ያማከረ እንግዲህ ከዚህ በፊት ከለመርናቸው በተለየ መንገድ የዚህ ፊልም ላይ በኢትዮጵያ ታይተው የማይታወቁ አካባቢዎችን ይሄ ፊልም ለማሳየት ለመዳሰስ ሞክሯልና የት ቦታ ነው የሰራችሁት? እነት ነው ቦታው በጣም ለኛም አዲስ ነው እኛም ቦታውን በጣም በመከራ ነው ያገኘነው ቦታው አባያ የሚባል ሀገር ነው በአርባ ምንጭና በወላይታ ማhall በሃይቁ ወደዛኛው ነውና ሩቅ ነው በጣም ሩቅ ነው በረሃ ነው ኛም ለኛም አዲስ ነው ሰሙየር ኢትዮጵያን ዲመስል አርገን ነው የሰራ ነው ቦታው ደስ የሚልም ቦታ ነው እንዳየና ነው እንግዲህ ብዙ ቦታዎች ብናይ ብንዳስስ ለፊልም ግባት የሚሆኑ በውጭ ሀገራት ምን ያቸው ፊልሞች ላይ ጥሩ ቦታዎችም ያሉበት ነው ከአዲስ አበባ ጣብለን ስታይና ለዛም ነው እንግዲህ ባልደረባ ይሄን የጠየቀ ፊልሙ ላይ የበርካታ ሰዎች እንቅስቃሴ ይታያል ግጭቶች የሚታዩበት ገቢር አሉበትና በተለይም እነዚህ የተሰሩበት የካሜራ ጀርባ ስራዎችን እናንሳስኪ ምን መልክ ነበራቸው እነሱ በጣም አስጋሪ ነበር በጣም ብዙ ህዝብ ነው የሚሳተፈው ብዙዎቹን ድርጊቱን በተግባር አድርገን ነው የሰራነው የሳት ቃጠሎም ጸቡም ምንም በጣም ብዙ ሰው ያካባቢ ሰዎችም እንዲሳተፉ አድርገን ነው የሰራነው አስቸጋሪ ነበር ያን ሁሉ ሰው ማኔጅ ማድረግ ያካባቢ ማህረሰብ ነው የሰራነው ሁለተኛ ሁለት ጎሳዎችን ለመለየት የግድ አንድ አይነት ማህረሰብ ነንኛ ሁለቱን ጎሳዎች የተለያየ ለማድረግ በሜካፕም በአልባሳትም እነዚህን ሁሉ ለው የምርም ለሁለት ገንጥለናቸው ነው የተለያየ ማህበረሰብ ጎሳዎች እንዲሆኑ አርገን እየሰራነውና አስቸጋሪ ነበር ብዙ ህዝብ ስለነበረ የሚሳተፈው በጣም ብዙ ህዝብ በዛ ላይ አካባቢ በጣም ሙቀት ነው ቀን ጥቂት ሰዓት ነው የምንሰራው ጧት እስከ 4 ሰዓት እንሰራለን ከዛ ደግሞ እስከ 10 ሰዓት ተቀምጠን ከ10 ሰዓት በኋላ ነው የምንሰራው ሙቀቱ መተንፈስ የሚያቀት ሙቀት ነው ያለው እና በጣም ባስቸጋሪ ሁኔታ ነው የሰራነው በጣም ከባድ ነበር እንዴ ሰራኪል አንድ ጥያቄ ላንሳ ባንዴ ኪኒ ጥበብ ስራ ውስጥ ደራሲ ደርሳል ዳይሬክተርም ያዘጋጃል ግን ዳይሬክተሩም ይፈልገውን ምስል በማምጣት ውስጥ ድምጽ ባለሙያው ይፈልገውን ነገር በመስጠት ውስጥ ሲኒማቶግራፈሩ ትልቁን ስፍራ የሚይዝ ይመስለኛልና ወደዚህ ይሄንን ለብቻ እንዴት መረጥከው ሲኒማቶግራፈር መሆንን በዛ የካሜራ ፍሬም ውስጥ ታሪክ መንገር እንዴት ወደድከው ሲኒማቶግራፈር ምንድነው መሰለ ዳይሬክተር ህልም ነው የሚያልመው ሲኒማቶግራፈር ህልም ነው የሚፈታው እና እኔ ህልም ፈጪ መሆኔ ያስደስተኛል አንድ ዳይሬክተር የሚያልመውን ህልሙን ለሲኒማቶግራፈር ይነግራል ያ ሲኒማቶግራፈር በወረቀት ላይ ያለውን ምስል
تنكساكش مثل الرجال سايل يا مالت لايتها لو فريمو تشالوت مومنتو تشالوت ياندانو فريم ستوريني أماكلنو كاركتروني أماكلنو لايتو تشو من دزو سينون ممثل على بيت تاريخون ممثل على بيت أنا هنا يودركوت نهيو اللي تشالج مثل الرجلتنو بوركلي تسعف النجار وده مثل تنكساكش عارقو مسرات بتعم مسرات سراسلوننا يا فيلم እንግዲህ በ9 ዘርፍ ነው የተሸለመውና የፈጠረውን ነገር እስኪናንሳ ከዛ ቀጥሮ ወደ አንተ ሙያ በተለይ ማለም ላይ ለህነት የሚፈጠር ስለሆነ እሱን እናወራለን የፊልሙን እንግዲህ በእነዚህ ሁሉ ዘርፍ መሸለሙ ምን ፈጠረብህ እንደ ባለሙያ እኔስ ተጠብቀው ነበር አው እንደውም ሲያንስ ሆኖ ብያስባለሁ ዶቃ ኢንተርናሽናሊ ብዙ ሽልማቶችም ተሸልሟል ከሀገራችን ውጪ አሜሪካ ላይም ተሸልሟል ሌላም ሀገር ተሸልሟል አሁን ራሻ ላይም አንድ ፌስቲቫል ላይ እጩ ነው እኛም ስንሰራው ኢንተርናሽናል እንዲሆን ተደርጎን የተሰራው የተጻፈው አሁን ዓለም ላይ ባል ያለውን ወቅታዊ ነገሮች በማማከለው ሁኔታ ማለት ነው ስለዚህ ዶቃ 9 ዘርፍ አወርድ መውሰዱ ተገቢ ነው ሲያንሰው ነው ብዬ ነው ማስበው ስለጠበቀው ስለነበረው ግዴ ስለ ዶቃ ብቻ ሳይሆን ረኛ የተከታታይ ቴሌቪዥን ድራማ ላይ ብዙ ሰዎች ሲነጋገሩበት የቆየ የቴሌቪዥን ድራማ እዛም ላይ ተሳትፈሃልና እነዚህ በጣም ላንተ የተለየ ስሜት የተለየ እይታ የሚሰጡ የኪነ ጥበብ ስራዎች ለኢትዮጵያ ሲኒማ እድገት ምን አበርክተዋል ምን ይዘው መጥቷል ትላለህ በጣም ብዙ ልዩነት ነው ብዙ ልዩነት እኔ ሲኒማቶግራፊ ስጀምር ወንዶች ጉዳይ ነው የጀመርኩት የመጀመሪያ ስራዬ ወንዶች ጉዳይ ነው ከወንዶች ጉዳይ ተነስተ ዶቃ ላይ እስከምንደርስ ያለውን የኢትዮጵያ ፊልም ኢንዱስትሪ ልዩነት እያጣጣምኩት ነው የመጣሁት ስለዚህ ረኛን ስንሰራ ረኛ እኛንም ይመስል እኛንም ይሸት ኢትዮጵያዊነት ስሜት ያለው እኔ ይገርሙኛል ዳይሬክተሩ በጣም ነው የምትገርመኝ እንዴት ቴስት እንዳደረገችው የገጠሩን ሁኔታ አክተሮቹ እንዴት ቴስት እንዳደረጉት እና ራሳችንም ይመስል ስለሆነ ስንሰራውም በቃ እዛው ውስጥ ሆነ ነው ራሳችን ገጠሬ ሆነን ነው የሰራነውና ረኛ ለኔ የሚፈጥርልኝ ስሜት ኢትዮጵያ ስሜትን በደንብ የሚያሳየኝ ነው ይያስባለሁ መመጨረሻ እንግዲህ አንተን እነዚህ አይነት ቀለሞችን ያመጣን ሰው የቀጣይ ቅዱን ሳንጠይቅ በነሄድ ምናጎለው ነገር አለ ምንድነው የምታስበው አንተንም በአንተ ዘርፍ ያለው ሰዎች ሁሉ በዚህ ዘርፍ ላይ በሲኒማቶግራፊ ላይ ጥሩ ሙያ አበርክቶ እንዲኖራቸው ራሳቸው እንዲያለቁ ምን ትላለህ ያንተስ ቀጣይ ቅድ ኢትዮጵያ ውስጥ በጣም ጎበዝ ሲኒማቶግራፈሮች አሉ። ብዙ ባለሙያዎች አሉ በፊልም ኢንዱስትሪ ውስጥ። አንድ መናገር መፈልገው ነገር ኢትዮጵያ ፊልም ኢንዱስትሪ ባለቤት አልባ ነው። ማንንም የሚያግዘው የለም ትምህርት ቤት የለም። ኢቭን አንድ ላንድ ሲኒማቶግራፈር በጣም ኢምፖርታንቱ ነገር ማቴሪያል ነው። ትልልቅ ካሜራዎች ያስፈልጋሉ ትልልቅ ሌንሶች ያስፈልጋሉ። እኔ ካሜራ ላምጣ ብል ከውጪ ከገዛውበት 4 እና 3 ጥፍ ቀረጥ መክፈል አለብኝ ሶ መንግስት አመዛዝኖ ለኢንዱስትሪው ፊልም ማለት ያንድ ሀገር የጀርባ አጥንት ነው ሀገርን ለማሳደግ በፊልም እናገር ይችላል አሜሪካኖቹ አሜሪካን ያሰኛት በሆሊድ ስለዚህ መንግስት ይሄንን አይቶ የሆነ ነገር አድርጎ እቃ በነጻም በከቀረጥ በቀነሷም እንኳን እናስገባበት ትልልቅ ትምህርት ቤቶች እንዲኖሩ ሞከረበት ነገር ይደረግ ትልቅ ነገር እንሰራለን ብዬ አስባለሁ በጣም ትልቅ ኢንተርናሽናል ከዚህም የተሻለ ኦስካር ላይ መቅረብ የሚችሉ ፊልሞችን መስራት እንችላለን ቻዳክ ያላየለ የዶቃና የረኛ የተከታተለ ሲኒማቶግራፈር ሌሎችም ስራዎች ላይ የወንዶች ጉዳይ በጣም ብዙ ሰዎች የወደዱት ስራ ነበርና ሲኒማቶግራፈሩን በተለይ ከዶቃ ጋር ተያይዞ የጉማ ዋርድ ላይ በ9 ዘርፎች መሸለሙን ተከትሎ እዚህ ስቱዲዮአችን ድረስ ተገኝተ ስለሰጠህን ጊዜ ስለማብራሪያው ስለምኞትህ ስለዘርፉ ማደግ ሁሉ ያለህን ተምኔት አይተነበታልና በጣም ነው እናመሰግናለን ተማም ሰግናለሁ እኔም ስለጋበዛችሁኝ በጣም አመሰግናለሁ መልካም ተመልካቾች ፋና 9 ይቀጥላል ከመልክቶች በኋላ እንመለሳለን